ዶክተር አሽብርና ሌሎችም ጻፊ አሌክስ አብርሃም ንፋስ ወዴት ነው ቢሉት ማርናው ተተውዳለበት ማማረጋሽ ቤት ሩጻልና የተሰብስቦናል ልጃቸው ከውጭ ሀገር ትልቅ ቴሌቪዥን ስላመጣላቸው በሳቸው ቴሌቪዥን ማየት ይሩጣጥም ይቆርጣል መቼስ ቴሌቪዥኑ ግድግዳ ብሉት የማማረጋሽ ቤት ከሶስት ግድግዳና ከአንድ ቴሌቪዥን የተዋቀረው ቢባል ማጋነን አይሆንም ባለቤታቸው አቶ ፈንተው ነፍሳቸውን ይማራቸው ዜና ለማየት በየቀበሌው እንደዞሩ ይህን ዓለም ሳይዩት ሞቱ ሳያርፍላቸው ሞቱ ቁጭ ብለው ቴሌቪዥን በማያ ጊዜያቸው ሞቱ ይላል ጎረቤቱ ጀመረሩጨው ገንዘቤ ዲባባ አበባ አረጋዊ ቴሌቪዥኑን እየሞሉ ደግሞ ራቅ እያሉ እኛም ገንዘብዬ ገንዘባችን ሩጭ አሳያቸው አይዞሽ እያሉ ያው አበባ አረጋዊ ፈትለክ ብላ ወርቁ መስጠቱ ያውም የሱድን ማሊያ ለብሳ በሱድን ባንዲራ ተውባ ብዙዎቻችን ቀዝቀዝ ስንል ማማ ወለላ እሰይ አሉ ጎረቤት ናቸው እንዴ ለሱድን እኮ ነው ሮጦቹ ብንላቸው ይሆናል ልጃችን ናት አሉ እማማ ረጋሽ ታዲያ አይ ወለላ ያሁንስ ማማ ጽጌን መስርሽኝ አሉ ስለ ማማ ጽጌ ለመስማት ዙሯችን ቆመ ማናቸው ማማ ጽጌ ማማ ረጋሽ ስላነሷቸው ሴት ታሪክ አወጉን በድሮ ጊዜ እኛ ሰፈር እቺ አሁን ጋሽቁባይ ገፋ አድርጋ ጥሯት ቦታ ላይ አንዲት የማማ ጽጌ ድንጋይ የምትባል ጥቁር ድንጋይ ነበረች አጠገቧ ደግሞ ኢላስቲክ ቤት አሁን ማጥሩት ድንጋይ አለ ታሪክን ቢያጥሩት ያጥሩ ውስጥ ሆኖ ቢሆን ይጮሃል ማማ ጽጌ አንዲት ልጅ ነበረቻቸው መቼስ ቁንጅና አይወራም መልአክ በሏት አንዲት ልጃቸው ናት አባቷ አይታወቅም እቺ ባልቴት እናቷ አዝሽ ድንጋይ ላይ ተቀምጠው ድንችም ቲማቲም እየቸረቸሩ አሳደጓት በኋላ ህመሙ ምርጅናውም ሲጫጫናቸው ግማሽ ጭርጭራ ግማሽ ልመና በሆነ ህይወት ይተረተሩ ጀመር መቼስ ልጅቱ መንገድ ዳር እየኖሮች ልልጥ መሰለች የመንደሩ ሴቶች ጠርሙስ ሙሉ ቅባት ጨርሰው ያማረ ለብሰው ትኩስ በልተው ጠብ ያላላቸው መልክ እዚች መንገድ ዳር ላስቲክ ከልላ በምጽዋት የምትሩ ልጅ ላይ ፈሰሰ ጸጉሯ ተዘናፈለ ዳሌዋ ሞላ ወንድ ሁሉ አይኑ ይቀላውጣት ጀመረ አንድ ምስት ማማ ጽጌ ኦ አሉ መንደርተኛው ወደ ላስቲኳ ቤታቸው ተሰበሰበ ልጅቱ የለችም ጠፋች መንደርተኛው ማማ ጽጌ ጋር በመሆን ሳምንት ሙሉ ፈለገ የለችም ቆንጆዋ ባልቴትናት ወንድታ ምትግባ ስንት እልም ድርግም አለች ጎረቤቱ ተስፋ ቆርጦ ወደ የራሱ ጉዳይ ቢመለስም ምስኪኗ ባልቴት ግን ከዛሽ ቀን ጀምሮ ለ11 ዓመታት ታየች በተባለበት ተንከራተቱ ኢትዮጵያ ውስጥ የቀራቸው ከተማ የተረፋቸው መንደር የለም በየደረሱበት የለት ኩርሳቸውን እየለመኑ ጽንፈለሽ በሆነ እናት ፍቅር ልጃቸውን ፈለጉ በ11ኛው ዓመት ልጃቸው ውጭ አገር ኑሮ እንደተመለሰችና አንድ ባለጸጋ ልታገባ ሰርጉ እየተደገሰ መሆኑን ከሆነኛ ሰው ሰሙ አይ ልጄ ፈልጋታኝ ነው አሉና ወደ አዲስ አበባ ቀኑ አዲስ አበባ እንደገቡ አንድ ጥግ ላይ ከያዟት ፌስታል ለክት ቅንብላ ያስቀምጧትና ላለፉት 11 ዓመታት ልብሰዋት የማያውቋትን ቀሚስ አውጥቶ ለበሱ ራሳቸውን አይታደረጉና መቤት መስልኩ አይደለም እንዴ ልጅንም አላዋርዳትም አሉና ፈገግ አሉ ልጃቸው አለች ወደ ተባለበት ቤት ሳርፉ ጉዞ ጀመሩ ቤተ መንግስት የመሰለው ቤት በሁለት ዘበኛ ይጠበቃል የልጄ ቤት አሉ በኩራት ፊት ለፊት ቁመው ከዛም ጠጋ ሲሉ እግዚአብሔር ይስጥሽ አለ አንዱ ዘበኛ ማማ ጽጌ ይህን ቃል ሺህ ጊዜ ሰምተውታል የዛሬው ግን ለየት አለባቸው ሳክሳክ አላቸው ይሄ ጥበቃ ከደቂቃዎች በኋላ ጎንበስ ቀና ሲልላቸው ታያቸው ልጅዋን እንኳን የመጣሁት ቢጣየም ብዬ ነው ቢጣየም አናት ልጅናታ እዚህ ቤት እንደምትኖር ነግረውኛል እንደዛ የምትባል ሴት የለችም እዚህ ማማ ጠጋሉትና ሙሽራይቱ ማን ነው ስሟ እሜቴ ስማቸው ብርክታዊቱ ነው ግራ ተጋብተው ከግቢው በር እንደቆሙ ቢጣ ከሸበላ ባለቤቷ ጋር ውሃ በመሰለ መኪና ብቅ አለች ራሷ ናት እናትና ልጅ ፊት ለፊት ተፋጠጡ እናት ችለው መቆም አልቻሉም ጉልበታቸው ተብረከረከ ቢጣ የአይኔ አበባ ብለው ወደ መኪናው በንብርክ ቀረቡ ልጅ ኮስተር አለች
የመኪናውን መስታወት ዝቅ አደረገች። ጥቁር መነጽሯን ወደ ጸጉሯ ከፍ አደረገችና ራስዋን መታ አድርጋ ውብ ጸጉሯን ወደ ጎን አለችና ምንድነው? አለች ፊቷን አጨፍግጋ። ቢጣይ እናቴ ስንከራተት ኑር እየው መጣውልሽ የርኳይ ባድም ሜዳ ላይ ጣላ አድርገሽ ማን አላት ብለሽ ማን ነው ረዛ ሰዳት የማንንም ወፈፍ እየመጣ እኔ ዳኒ አለች ቢጣ መኪናውን ወደሚያሽከረከረ ሰው ዞር ብላ። ሀንያ አትበሳጭ፣ አዲስ አበባ በእነዚህ አይነት ፈጣጣዎች ነው የተሞላው። ነዳጁን ሰጠና ተፈተለከ። ማማ ጽጌ ተንበርክከው ቀሩ ራሳቸውን አይተው። ልጅስ ከተረሳኝ ተጎሳቁያለሁ ማለት ነው አሉ። በልጃቸው አልፈረዱም። እስከ ሰርጉ ቀን ከግቢው ፊት ለፊት ካለች በረንዳ ላይ ዝራምና ፀሐይ እየተፈራረቀባቸው ልጃቸው መኪና እንደ ልብስ እየቀያየረች ስትገባና ስትወጣ እየተመለከቱ በልጃቸው ምቾትና ታላቅ ደረጃ መድረስ የራሳቸውን መከራ ረስተው ቆዩ። አንድ ቀን እናቴ ብላ እጇን እንደምትዘረጋላቸው ተስፋ በማድረግ ልጃ ላይ የቻቸው እየመሰለች ስታልፍ ቆየች ከአንድ ወር በላይ። የሰርጉ ቀን እናት ያችን ቀሚስ ከፌስታላቸው አውጡና ለበሱ። የኖርባትን በረንዳ ጠራረጉ። ፌስታላቸው ውስጥ ያስቀመጧትን ትንሽ ብልቃጥ አውጡና በረንዳው ላይ ባለ መስታወት አይናቸውን ተኳሉ። ከሰዓት ሙሽሯ በነጭ ቀሚስ ተውባ በክፍት መኪና ስትደርስ ጎረቤቱ ሰርገኛው ሲተረማምስ መሃል መንገድ ላይ ከሰርጉ መኪና ፊት ለፊት ማማ ጽጌ እስክስታቸውን አወረዱት። ሰው ሁሉ እብድ መስለውት ላፍታ ትኩረቱን ወደ ባልቴቷ አዞረ። ከጫጫተው ከሙዚቃው በላይ የገዘፈ ድምፅ ከባልቴቷ ወጣ። ነጣችም የደችም ደሟ ከደሜ ስጋዋ ከስጋዬ የተጨለፈ ልጅ ቢታየ ይቻትና ይቻት እንኳን ደስ ያለሽ በሉኝ ሙሽራው ልጄን አደራ አደራ አሉና ፊታቸውን አዙረው ወደ በረንዳቸው ሄዱ። ከኋላቸው የድምተኛው ሳቅና ፌዝ እየተከተላቸው ሌሊቱን ሲጨፈር ሲደለቅ ታድሮ ጧት ያደረው ሰርገኛ ሲወጣ የአዲስ አበባ ማዘጋጃ ቤት የአስከሬን ማንሻ መኪና ከሰርጉ ቤት ፊት ለፊት ካለ ሱቅ በረንዳ ላይ የአንዲት ባልቴት ሬሳ ሲያነሳ ታየም። ሬሳው ከተነሳበት በረንዳ ንፋስ እየገፋ ወደ ሰርግ ቤቱ በር የወሰደው አንድ ጥቁርና ነጭ ፎቶ ዘበኛው ጋር ሰደረሰ። እናትና ልጅ የተነሱት ፎቶ ነበር። ውየሰው መመሳሰል ልጅቷ አትየናት መስልም አለ ዘበኛው ለጓደኛው። አዳ ስሙ ዳጥለህን ያስ ብሎ ከሰርጉ የተረፈ ቢራ ሰጠው። ዘበኛው ፎቶውን ጥሎ ወደ ቢሮው ዞረም። ንፋስ ጥቁርና ነጩን ፎቶ ወዳልታወቀው ቦታ እየገፋ ወሰደው። እኛ ያሳደግናት በማር በወተት የሰርግ ዘፈን ከግቢ ይሰማል።